ነበረው። ገስተህ ኢንስቶል ያደረግከው ማንኛውም ነገር በምርምርና ፍጥነት መፍጠስ ካልቻልክ ድረስ ታጥቅ ያለው አሲት ያለ ወይም ፕሮሴስ ዋልፌር ላይ አክቲቭ አፍተር ነኝ ብሎ ማሰብ አይቻልም። ያለ መከላከል ለመገዳደር ዘ ኦንሊ ወይ ያለው የፈጣሪውን አይነት ካፓሲቲ መፍጠር ብቻ። ገስቶ የሚጠቀመውን ኃይል ኮምፒት ለማድረግ የምትሰራ ከሆነ የገዛ የሚያመጣው ከአንተ በጣም በከራቅ ኃይል ጋር ስለሆነ አቺ በጣለ። በመሆኑም እያንዳንዱ የኳሊቲ አሹራንስ ስራችን ዓለም አቀፍ ስታንዳርድ ይጠብቃሉ። እናንተ ወረስ ስትጠቁ እኛ ሶፍትዌር ሰርተን እኛ ለመጠቀም ትቸግራላችሁ። ለመከላከል ለጥቃት ሳይሆን ለመከላከል ማለት ወይ ደግሞ ሌላ ኢሹ ሲነሳ አንድ የአስተዳዳሪ ወረጅ ከዛ ወረጅ ያስባሉ። ሲሰሩ ምን ያክል ታይም ዌስት እንዳደረግ አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር የከሌ ክቡር ኤክስ የሚፈልጉ ሰዎች አሉ። አላደርኩም ደሱ እኔ ይሰራላለ። ምን ያክል የነፈደብኝ ታውቃለህ? ሁሌ ያስባሉ ምን አይነት ሶሳይቲ ጋር ነው ያለው። ሌላ ዓላማ አላቸው ብዬ አልገምትም። ሰዎቹ ፍላጎታቸው ሌላ ነገር ላይሆን ይችላል። ግን ተደምሮ አገርን መከላከል ተደምሮ መጥቀም መቻል አለበት። ግብርና ካለ ቴክኖሎጂ የትም አይደርስም። እመኑ ይች ሀገር 10% አደገች 20% አደገች በፊዚሽ ዋርፌር ካልተዘጋጀን ጫወታ ውጭ ነው። ዝግጅቱ ሁሉ ሁለንተ ላይ መሆን አለበት። ግብርናው ሲያል ሌላ ሰፖርቲቭ ኮርስ አብሮ ካደጉ እንደ ሀገር ይስተላል። ያ የሚሆን ደግሞ መደመር ከቻለ እና የፍላጎት ችግር ሳይሆን ቤዚካል የእውቀት ችግር ነው ያለው። አይ ቲንክ የዶክተር አብይ ፍልስፍና እና የመደመር ማለት ውስጥ ላይ ብቻ አይደለም፣ ተቋሙ ላይ ብቻ አይደለም፣ ሌሎች አካላትም ከዚህ ቪዥን ጋር መደመር መቻል አለባቸው። ቪዥኑን ማወቅ መቻል አለባቸው። የኛ መሻት እንደደመር የተጀመረ በጣም በጎ ጅምሮች አሉ። ቴክኖሎጂን በልማት ይሄ መጠጠር የሚችለው መደመር ተቻለ ብቻ ነው የሚል ሳቤ ይዛል እና ከፋው ጋር ተያይዞ ለምሳሌ ቴሌኮም ላስት ይር ወደ 60 በዚህ ዓመት ከመቶ ማንበላይ ሚሊየን ብር ሲባል ኢትዮጵያ ውስጥ ትልቅ የአይቲ ኢንጂነር ካፓሲቲ ትላለው። እዚህ ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ያለው አሁንም ሀይል ይጨምር ነው። በጥቂት ዓመታት ቦልታ ውስጥ እስከ 2000 እንደርሳለን ብለን ይሰራ ያለ ነው። እዚህ የእናንተ ተቋም ነው። ለመጠቀም ስተዘጋጅ ድረስ እኛ ዝግጁንን ሀሳብ ከሚያቱ አስራችን ውስጥን እንደ ግባት እንጠቀምበታለን። የዛሬ 3 ዓመት አብይ ጋር መጀመሪያ ሳውዝ አፍሪካ ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል። መስራት ይፈልጉ ነበር። ከተለያዩ ሀገሮች ያገኙትን ልምድ ኢትዮጵያ ውስጥ በስራ ማሳየት ይፈልጉ ነበር። የሚጠይቁት ነገር የተመቻቸው ሁኔታ ብቻ ነው የነበረው እና ያኔ ምን ሊሰሩ እንደሚችሉ በአጠቃላይ ገምት ነበር። ይሄን ያክል ግን አልገምትም ነበር። ያልተበረ አዳዲስ ብዙ ነገር ፈጥራችኋል። በበኩሌ በጣም ደስተኛ ነኝ። ያው ወጣቶቹ መድረኩን ለመድረኩ ነው የሚመጥን ብቃት ለመሸከም እየተዘጋጃችሁ እንደሆነ የሚያሳይ ነው። ያው በዚህ ደረጃ መዘጋጀታቸው ለሁላችን ኩራት ነው። በርቱ። ወደፊት ጉዟቸው የተሳካ እንዲሆን በኮሚኒኬሽን ጉዳዮች ኮሚስም በአደጋ አመራር ስም ማተን ይገልጻል። በአጭር ጊዜ ብዙ ነገር ደሊቨር ማድረግ እንደሚቻል በተለይ ለወጣቱ አቅጣጫ ስለሚ ኃላፊነት ሰጠና ናርገ ታሰማራሁ ጊዜ ስሪ ለትምህር ሁሉ ስራ ሰርተያል በምትለያ ዘርፎር በአጭር ጊዜ ብዙ ስራ መስራት እንደሚቻል ነው የምታደርገው። ሁለተኛ ይሄ አብዛኛዎቹ ወጣቶች መሆናቸው ስታያቸው ተስፋ ይሰጣል። ሲወጣም ኮመንቶችም እንቀበል ጽፈው የሚሄዱ ነበርና ስናየው ሁሉም በጣም ነው የሚገርመው። በአጭር ጊዜ እነዚህ አይነት ተቋም ይህንን ያህል ውጤት ማምጣት የጀመረው በምንድን ነው? ሚስጥሩ ምንድን ነው? ሁሌ ሲሉ የነበሩት ያው ዋናው ሚስጥሩ የሰው ኃይል ላይ ትኩረት አድርጎ በመስራቱ ብቻ ነው። ለመደመር መቸገር የለብን። የምንደምረው ለሰርቫይቫል ለእድገት ለማምሰው ለሰርቫይቫል ወይ አሁን ሰርቫይቪንግ ያት ሰርቫይቭ ለማድረግ መደመር አለብን የሚል አሳሰብ መያዝ አለበት። ከባንክ ከቴሌ የሚፈልገው ፖዚቲቭሊ መደመር ነው። ፖዚቲቭ ከተደመር ባንክም ይቀየራል፣ ኢንሳም ይቀየራል፣ ቴሌም ይቀየራል፣ ሀገር ይቀየራል። የኢትዮጵያ ትልቁ ችግር መሪነትን እንደ ርስት ይወስዳል። ሰው ከሌለ ይሄ ተቋም ምን ይሆናል ይባላል።
ስለዚህ ይሄን ነገር ማመን የለብንም። እኔ ለምሳሌ በቃ ሁለት አመት ከሰራው እዚህ ተቋም ከዚያ በኋላ ሌላ ቦታ ሰራለሁ። እኔ ሲሄድ ይሄ ተቋም የሆነ ነገር ይሆናል ብላችሁ ምታስቡ ከሆነ ሞኝ ናችሁ። ተቋሙ ይቀጥላል። መሪዎችም አሉ፣ በርካታ መሪዎች እሚል በጣም ከፍተኛ የሆነ ፍላጎትም ተነሳሽነትም ነበራቸው። እንደመርህ መውጣትና መተካካት ሚሊያዩ ነገሮች ናቸው። እንዴት ሊያያል? ለምሳሌ ብራውን ጀመሩ ሰዎች ላይ 10 ሰዎች አሉ። 10 ሰዎች አሉ። አሁን ወይ ቢኒያም ጀመሩ ሰዎች ላይ 10 ሰዎች አሉ። ቢኒያም ሲወጣ ከ9ኙ አንዱ ቢኒያም ሪፕሌስ ማድረግ የማይችል ከሆነ ሞት ነው። ይሄ መጥፎ ነገር፣ መጥፎ ካልቸር። እዚህ አሁን እኔ ማክሲማም አንድ አመት ወይ አንድ አመት ተኩል ኢንሳውስ ቆያለሁ ብዬ ወስኛለሁ። እኔ እንኳን ብዙ አጀንዳ አይደለሁም፣ ማንም ሰው ሊተካኝ ይችላል። ግን ሌላ ምርምር ላይ ያለ ሰው በዚህ ጊዜ ውስጥ አንድ ኤክስ የሚባል ሰው የሚተካው ሰው መኖር አለበት። እኔ አሁን ባለው ሲናሪዮ ቤስት 4 ሰዎች አሉ ተቋሙን ይዘው መሄድ የሚችሉ። እኔ ብኖርም ባልኖርም ከበደ ቢኖርም ባይኖርም ከአራቱ አንዱ ተቋሙን ይዘው መሄድ ይችላል። ስለዚህ አራቱ ሰዎች ራሳቸውን ያውቃሉ፣ እኔም አውቃቸዋለሁ። የእኔ ኤግዚስተንስ አጀንዳ አይደለም። ይሄ የሆነ ያለው ግን ላስት ሚኒት ስወጣ ሳይሆን አሁን እያለሁ አብሬያቸው እያለሁ እነዚህ ሰዎች ተቋሙን በቀጣይነት የሚወስዱ መሆናቸውን ያውቃሉ። እየተዘጋጁ ነው፣ እየሰሩ ነው፣ እያገዙ እየሰሩ ነው። ስለዚህ እኔ ጣጣዬን ጨርሼ ስወጣ ከእነዚህ ሰዎች አንዱ ደግሞ ጨዋታውን ይቀበልና ይቀጥላል። ውጫችን እንዲሳካ ግን መልመድ ያለብን ባህሪዎች አሉ። አንደኛው ለሰው ፕራክቲስ ራስን ማወቅ ነው፣ ኢንፋይናይት ፖቴንሻልህን ማወቅ ማውጣት። ሁለተኛ እንደ ሶስት ሰው ራስን መቆጣጠር ኢሞሽናሊ ምንወስን ኢሞሽናሊ ምንጣለ ምንነጋገር ከሆነ ኤቭሪቲንግ ቢካምስ ኔጌቲቭ። ለምሳሌ ቢኒያምን እንደዚህ ስለው ፖዚቲቭ አስተሳሰብ ካለው ሊወድቅ ሲል ደገፍኩት ብሎ ስለሚያስብ እኔ ጋ ያለውን ኔጌቲቭ አስተሳሰብ ይገለዋል። ግን እኔ ገና እንደዚህ ስል ዋ ይለኝ ይቀጥላል። ያንተ ሪስፖንስን ከኢቨንቱ ጋር ተደምሮ አውትካም የሚያመጣው አውትካም መልካም እንዲሆን ሪስፖንሳችን መልካም መሆን አለበት። ሶስተኛው ራስን መስጠት። ብዙ ጊዜ እንደ ኢየሱስ ነበር የምለው የሃይማኖት ሰዎች ክርስቶስ ለሚላቸው ስም መጥራት ይቻላል፣ ግን ራስን መስጠት ኖት ቱ ዊን፣ ግን ሰዎች እንዲያሸንፉ አትሞስት መስራት። ደስታውን መስላት ዮር ሴት ሞክሩ ታዩታላችሁ። ሰዎች እንዲያሸንፉ መስራት የማያልቅ ደስታ ያስገበኛል። በመሆኑ ራሳችሁን ወቁ። እናንተ ብቃት ያላችሁ ብዙ መስራት የምትችሉ ብርቅዬ ልጆች ናችሁ። ነግራችሁ ከውስጥ ያለ ያን ብቃታችሁ በኢጎ እንዳታበላሹት ራሳችሁን ለምትቆጣጠሩ በሴም ታይም ለጓደኛችሁ ለጓደኛችሁ ራሳችሁን አሳልፋችሁ ስጡ። ለመደመር ዝግጁ ከእናንተ በላይ ከጎናችሁ ያለ ሰው እንደሚያቃስብ ዘን ዩልዌ ራያችንን ልጆቻችን የተሳካ ይሆናል። ሰው ግማሽ ነገር ፕሮብለምን ከማየት ይልቅ የሞላውን ነገር እያየ ብቻ ግማሽ ሙሉ ነው የሚል ኮንሰፕት ቲዮሪ አለመሆኑ ፕራክቲካሊ መስራት እንደምችል ዛሬ አረጋግጫለሁ። ባለዚህ ሰዎች እነዚህ ለመደመር ለመተካካት በሐሳብ ተደምሮ ሐሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። ይህን አስተሳሰብ በከፍተኛ ደረጃ ቤንችማርክ ማድረግ አለብን። እንዴት ነው ተደምረን ሐሳባችንን የምናሰሰው? አንገም ይላችሁ ሁላችንም ባለምንም ሁላችንም ወደታል ብቻችንን ግን ባለጀት ስንደመር ብቻ ነው ወጥምና አጣ። አንዴ ዛን ለማሳስ ባንዶት ያን ካንደዛን የነበረው ኬኔዲ ሁላችሁ ታውቃላችሁ። ሊደርስ ቪዥነሪ ይባላል። በሆነ ጊዜ ራሻ ከአሜሪካ ቀድማ የኑክሌር ፕሮግራም ጀምራ ነበር። ይሄ ጥናት successful የሆኑ አዝማሚያ ሲያሳይ ኬኔዲ ያመዋል። ታላቁ አሜሪካ የታላቁ ሀገር መሪ በመቀደሙ ያዝናል እና ወደ ማሳይ ይላልና የትና የተወሰሰባቸው እና እዛ ያሉ ሰዎች we have to put a man on the moon and bring him back safely ያቸዋል ሲላቸው በቀላሉ ነበር ያላቸው ሰው ወደ ሳይታርከን መንሰን ደግሞ ለምብርና መቋላተና አላቸው። እዛ ያሉ ምሁራን ማተኞች ሰው ወደ ተባላት ቀላል ስላለ
መልቲ ዲሲፕሊን የሚጠይቅ አስቸጋሪ ስራ በቀላሉ ሰው ልቆ ማምጣት አይቻልም ይላል። ኖ ይቻላል። ታላቅ አገር ታላቅ መንግስት ያደርጋል የሚል ቪዥን ሰነ እንግዲህ ሰው ወደዛ መላክ ቢያንስ 5-6 ጥልቅ ሙያ ይጠይቃል። ኖ የማይባል መሪ ነው እንዳይፈጸም የሚቻልናል። ኤንዌይ ፕሮጀክቱ እያታል ማሜታ የሚብቻ አለም ያለው ይህ ቢኬት ከማለት በፊት ነበር ጊዜ ማስቀምጧል። እና ናሳዎች ፕሮጀክት ይፈጽሙ እና ስራ ይጀምራል። ከጀምሮ በኋላ በየጊዜው ይህን ይመላለ ተበለዛ ስራ በአንድ ወቅት ሲሄድ አንድ ሰው ስርዓት እያሰዳ ያገኘው ስርዓት እያሰዳ ሲያገኘው ምን እያደረግ ያለው ያው አም ሄልፒንግ ቱ ፑት ኤ ማን ኦን ዘ ሙን ብሎ ይመስለታል። እያሰዳው ነው አለ። ወደ ማርስ አሜሪካ የምትልከው ሰው ለማሳካት እያገዝኩ ነው የሚል መልስ መለሰለት። ይህ በጣም አስተማሪ መልስ ነው። እዚህ ሀገር ውስጥ ሰው ተምሮ ስልጣን ሲይዝ ወይም ዲግሪ ሲይዝ ከእሱ በታች ያሉ ሰዎች ለእሱ ላይ ስኬት እያገለገሉ መሆናቸውን አያስብ። ኢንሳ እንደዛ አይነት አስተሳሰብ እንዲሰበር ይፈልጋል። ኢንሳ ውስጥ ያለ ሳንዲ ሾፌር፣ ስራ ሰራተኛ፣ ጠባቂ ሁሉም ልክ እንደ ኢንጂነሩ ለሚና ላይ ስኬት ሮል አላቸው። ለሚና ላይ ውድቀትን እንዲሁ አዋላቸው። ከማይንድሴት ጋር የሚያዘው ላይ አዘኢድ የሁሉ ነገር ውጤት ሰው እንደስ ማድረግ ያለብንም ሰው ላይ ነው። ማክበር ያለብንም ሰው ነው። ሰው ደግሞ ራሱን ማወቅ አለበት። ራሱን ሲያቅ ያለውን ባሉነት አፑን ሲለይ ጋፑን ለመምላት ወንድሙ ጋር ሲሄድ እንደ ሀገር እንደ ቡድን ማድረግ ይቻላል። ኢንሳ ውስጥ አሁን ያለው አባል የራሱ የሆነ ባሉ ቢኖረው የራሱ የሆነ ደግሞ ሊሚቴሽን አለ። ያ ሊሚቴሽኑ ገንዘብ ሳይከፍልበት በቀላሉ ከእናንተ ሊያገኘው ይችላል። እናንተ ጋር ካለው ባሉ ደግሞ ብንጨምር የበለጠ እናድጋለን። እና ማይንድሴት ላይ እየሰራን ነው። የዛም ውጤት መስለኛል አሁን መገናኘታችንም የኔጌቲቭ ሲግናል አያዋጣም። እንዳገርም እንደተቋምም እናቁም፣ እንደመር ስታይሉ ባሻገር የሁለት ሶስት ሰዎች እውቀት ድምር ካልሆነ በስተቀረ ኢንሳን መምራት አይቻልም። ለምን? አንደኛ የኮማንደር ወር የኮማንዲንግ ክህሎት ያላቸው ሰዎች የኢንሳ አፈጣጠር በራሱ ይጠይቃል። እነማን ናቸው የኮማንዲንግ ኖሌጅ ያላቸው? ኢንሳ ሊደርሺፕ አሰርቫንት ይፈልጋል። ዞስ ኡሰርቫስ የሚያዙን ብቻ ሳይሆን የሚያገለግሉ መሪዎች ያስፈልጉታል። እነዚህ እነማን ናቸው? ማኔጀርስ ያስፈልጉታል። እነዚህ እነማን ናቸው? ሶስቱም ኳሊቲ ያለው ሰው ኤክስ ልንለው አንችልም። ኤክስ የሆነ ኳሊቲ ያለው፣ ዋይ ሌላ ኳሊቲ ያለው፣ ዜድ ሌላ ኳሊቲ ያለው፣ እነዚህን ደምሮ መምራት ይጠይቃል። ስለዚህ በኮንትሮል የኢንሳን ራዕይ ማሳካት አይቻልም። ወይም ራዕዩ መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልን ማጎልበት ይጠይቃል ማለት ነው። እና በዚህ አስተሳሰብ አሁን ያሉ ቴክኖሎጂዎች በብዛት ስምምነት የሚገኙ ስለሆኑ ከወዲሁ ማወቅ አለብን። ቻለ ኦልዌይስ ሰርፕራይዝ መጠለቅ ይመጣል። ይህ ጀኔሬሽን ሪስፖንስብል ነው የሚለመጠየ ከሳሽ ጀኔሬሽን ሆኖ ይወጥስ እናባባ እንደዚህ አደረጉ እንደዚህ ያሰሩ የሚል ሮሮ እናቁምና አሁን ባለንበት ለመጠቀም ነፃ ቴክኖሎጂ ደግሞ ለማወቅና በእነሱ ደረጃን ባይሆን ሰርፕራይዝ ላለመሆን እንስራ ኢንቴንሽን። ስለዚህ ከስጋት ነፃ የሚሆነው ይህ ትውልድ ወይም ይህ ሀገር ምን እየመጣ እንዳለ ቀድሞ ሲያቅ ለዛ መሰረታዊ ዝግጅነት ሲኖሩ ብቻ እና ቀይ ብራችን ያለው ኔክስፒሬሽን ላይ ማለት ፊልስ ይባላል። በዳራችን ደግሞ አሁን እንደምታዩት አይቲ ላይ እንጫወታለን። አይቲ ከኛ ጋር ለረዥም ጊዜ እንደማይዘልቅ እናውቀዋለን። አይዘልቅም ሲባል ቶተሪ ይጠፋል ማለት ነው። ግባት ነው ያለብን። ለበዛ የመጨረሻ ስጋት ነፃ ሆኖ ማየት የምትለው ሀሳብ እንደዚህ አይነት የዋርፌር ሚስጥሮችን በውስጧ አፋ ያለች ሀሳብ ናት። እናንተ በችግር ጊዜ ተወደዳችሁ የነገይቱን ስፔስ አካዳሚ ኢትዮጵያ ውስጥ የምትፈጥሩ ቻሌንጅ የወለዳችሁ ሰዎች ናቸው። ቻሌንጅ
ተወላጅ ብቻ ሳይሆን ሶሉሽንም ለእጃችሁ ነው ያለው። እስካሁን ከመጣንበት ቻሌንጅ ይበልጥ ነገር አይገጥመንም። So be happy. ጊዜ የለም ደስተኛውን በሁኔታው ራስን ማሸነፍ ብቻ ሳይሆን የጓደኛን ማሸነፍም ኢንቴንሽናሊ አስበስ ባይዘን የማያልቅ ደስታ ትገበያለ። ብዙችን መልካም ነው። መልካሙን ነገር ሰለብሬት እናድርግ ነው። ቼንጅ ውጤቱ ያማረ ቢሆንም ይጎሰጉሳል ብያቸዋል። እኔ እርግጠኛ ሆኜ የምነግራችሁ በዚህ ደረጃ ፎከስ አድርገን በሰራን ቁጥር ኢንሳን ሳይሆን ኢትዮጵያን የሚቀይሩ ሰዎች እናፈራለን። ከዚህ ውስጥ ለጊዜው ያልተለመደ ሊሆን ይችላል። አንድ ኤግዛምፕል ላንሳ። በቅርቡ የሰማሁት ቻይና ውስጥ ሻንጋይ ስፔስ አካዳሚ አላቸው። አይገርምም? ስፔስ አካዳሚ ሆናቸው አሁን በዓለም ላይ ሶስተኛው ሀገር ናት፣ ጨረቃ ላይ ወጣች ሀገር ናት። ይሄም አይገርምም? ቻይና ታላቅ ስለሆነ ይዛሬ ግን የጀመሩት 1951 ከዛ ፊት የጃፓን ኮሎኒ ነበረ፣ ውጊያ ላይ ነበሩ፣ ችግር ላይ ነበሩ። 1949 ነጻ ሀገር ፈጥረው 1951 ሜቢ አመት ከምናምን ካለፈ በኋላ የስፔስ አካዳሚ ፈጠሩ። በዛ ጊዜ ቅዠት፣ እብደት፣ በገንዘብ መቀለድ ብዙ ትርጉም የሚያሰጠው ውሳኔ ነው። ዛሬ ግን በዓለም ሶስተኛ ሀገር አድርጓት። ያኔ ፋውንዴሽን ባይፈጠር ኖሮ የዛሬዋ ቻይና በዓለም ሶስተኛ መሆን ኢኮኖሚ መምራት ማለት አትችልም ነበር። ቡና ሻይ ማሽን ኢትዮጵያ ውስጥ ሁሉም መዛቤቶች ፕራይም ሚኒስትር ኦፊስ ጨምሮ የለም። ይዘር ፌርሙስ ነው ወይንም ማሽን ያመጣኩት የድሮ ማሽን ነው ያለው። ግን አንዳንድ ሀገራት ስትወጡ እንዳያችሁት ማሽኖች አሉ፣ አውቶማቲክ ካፕቺኖ፣ ካፌ ላቴ፣ ማኪያቶ ምናምን ለፕረስ አድርገ አውቶማቲክ የሚሰጥ ቡና ወቅቱ። እነሱን በየፍሎሩ አንዳንድ አዘናል። እነሱም ማክሲመም በአስር ቀናት ውስጥ ይደርሳል። ሌላው ውሃ ነው። ውሃው እንደምታዩት ለእኛ ቀርቧል፣ እናንተ የለም። ግን ችግር ነው ይሄ ካልቸሩ። ቅድም ያልኳችሁ ካልቸር ቢሮም ይሄ ውሃ ያመጣልኛል፣ ባይዘ ውሃ ይቀርብልኛል፣ እናንተ ጋር ውሃ የለም። እንኳ እንደዚህ አይነት ውሃ አንዳንዶች ዶባ አካባቢ የቧንቧ ውሃ ይቸገራል። ሰው ፌር አይደለም። የስራ ክፍፍል ቢኖርም በእኛ መካከል ግን ተቋማችን ሂውመን ተኮር ነው እና አትሊስት ቤዚክ ነገሮች ላይ ዲፍረንስ መፍጠር የለብንም አይኖርም። ይህንን ብለን የውሃ እንደዚህ ቀዝቃዛና ውሃ የሚያወጡ በእድሜ ላይ የሚጫንባቸው የውሃ መቋጠሪያዎች፣ ታንከሮች በየፍሎሩ እየገዛ እነዚህም በአስር ቀናት ውስጥ ይሟላል። ማሳጅ ያለበት ዋናው ምክንያት ሰው በቀን አንዴ ወይም ሁለቴ ልክ ካፌ ማኪያቶ ምናምን እንደሚጠጣው አምስት ደቂቃ ላይ ማሳጅ ቢያገኝ ትልቅ ኤነርጂ ጌን ያደርጋል። ኤነርጂ ጌን ካደረገ ከቤታ ይወርዳል። አልፋ ከሆነ ቴታ ከሆነ ክሬት ማድረግ ይችላል። ስቲል ሰርቪስ ራይት ማይንዱን መጠቀም እንዲችል ሰብኮንሽስ ማይንዱን አክሰስ ማድረግ እንዲችል ሰፖርት ማድረግ አለብን። ትዝኒው ይኮሰኩሳል፣ አይመችም። እንኳን ለእኛ እንኳን ለውጩ ሰው ከእናንተ ውስጥ አንዳንዱን ቀበጣችሁ ይችላል። አልቀበጥም። ዲስ ኢዝ ራይት ዲሲሽን። ዊ ሃቭ ቱ ኢንቨስት ኦን ሂውመን። ምናልባት ራይት ታይም አይደለም፣ ሚስቴክ ነው፣ እንማራለን፣ ችግር የለም። ስናዝ ብዙ ጥያቄዎች ነበሩ። አንደኛ እንደዚህ አይነት የሚያማምር ነገር ነው፣ ውድ ነገር ለምንድን ነው ኢንሳ የሚያተኩረው? ከሌሎች ባለድርሻ አካላት ጋር አያጣላንም ወይ የሚል ኢሹ ነበር። ኢንተርናሊ አያጣላንም፣ ቢኮዝ ተቋማችን ሂውመን ተኮር ነው ብለናል። ሂውመን ተኮር ማለት እኔ ኃላፊ ስለሆንኩ ቡና ቢሮ የቀረበልኝ ዱባ የሚሰራው ሰው ደግሞ ቡና ፍለጋ ሚሊፎ እየተመላለሰ ሂውመን ተኮር መሆን አይችልም። ፋላሲ ነው። ቢኮዝ ቅድም እንዳልኳችሁ ሊደርስ ራይት ዲሲሽን እንጂ ራይት ታይም አይጠብቁም። ትወስናለህ። የሚያላዝን ያላዝናል፣ የሚጓዝ ይጓዛል፣ ውሾች ይጮኋሉ፣ ግመሉ ግን ጉዞ አቋረጠ። የያዝነው መስመር ትክክለኛ ነው። ሰው ላይ ፎከስ ማድረግ አለብን። ያን መንገድ በኤክስተርናል ፋክተርስ ማቆም የለብን። ሁለተኛው ኢምፖርታንት ነገር የተማርነውን አይዲያን ፌር እናደርገው። ለለውጥ ለውጥ ያስፈልጋል። እቺ ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ እየሄዱ ነው። እቺ ሀገር የሚለውጥ ነገር ደግሞ ሲመጣ
ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የየየ ነገር ሲመጣ እያንዳንዱ የፊቱን በላ ያለም የኋላውን በላ ያለም ሰው ሊዘጋጅ ይገባል። ኢፒአር የሚያመጣ ለውጥ ማንኛውም ለውጥ ካለ እኔ ዝግጁ ነኝ፣ እናንተም ዝግጁ እንደምትሆን ተስፋ አለ። Break in a seemingly endless war between banks and online criminals. The army of hackers on their side break into each other's systems. These IT professionals play a vital role in many industries. ዘጠናዎቹ መጨረሻ አካባቢ አብዛኛውን የICT ቴክኖሎጂ በአለም ማለት ነው በከፍተኛ ሁኔታ የተስፋፋበት የኢንተርኔት ቴክኖሎጂ በስፋት ያደገበት ቴክኖሎጂዎች ተጨባጭ የሆነ ተጽዕኖ መፍጠር የጀመሩበት ጊዜ ነበር። A recent concern facing computer users. Many cyber attacks like this one are backed by the Chinese government. በሳይበር ቴክኖሎጂ ዓለም በመጠቀ ደረጃ ነው ያለችው። ከኛ ሀገር ስናየው ነው ሳይበር ቴክኖሎጂ እየተጠቀምንም አይደለንም የነበረው። አጠቃላይ በኮሙኒኬሽን ስርዓታችንም ይሄን ያክል ዲተርም እናደርግበት ደረጃ ላይ ያልነበረበት ሁኔታ ነው። የቴክኖሎጂ ጥቅም ማጣጣም በስፋት የተካሄደበት በእኛ ሀገር ደግሞ ገና እየተጀመረ የነበረበት ጊዜ ነው ማለት ይቻላል። ይሄንን አገልግሎት እንዲሰጡ የተደራጁ ወይም ደግሞ የተቋቋሙ ተቋማት ደግሞ በዛ ጊዜ አገልግሎቱን በቴክኖሎጂ አስደግፎ መስጠት ካልተቻለ ወደፊት የማይራመዱበት ሁኔታ መፈጠሩ ያረጋግጡበት ጊዜ ነበር። የተነሳበት መጀመሪያ አካባቢ አጠቃላይ ያለውን ሁኔታ በ ቴክኒካል መረጃ ደረጃ ሲታይ ለውጥ መምጣት እንዳለበት ይታሰብ ነበር። ደግሞ የለውጥ ሞተር የሆኑ በጣም አርቀው የሚያስቡ ሰዎች ነበሩ። ለምሳሌ ከነዚህ ውስጥ የአሁኑን ጠቅላይ ሚኒስትር ብንመለከት በጣም ከፍተኛ ለውጥ መምጣት እንዳለበት ያምን ስለነበረ ፕሮፖዛል አቀረበ። ሰዎች መማር እንዳለባቸው በተለምዶ አይነት አከሄድ ማንንም ዲተርማረግ እንደማንችል በኢንፎርሜሽን የበላይነት ማምጣት የሚባል ነገር እንደማይታሰብ አቀረቡ። ከዛ በኋላ ይሄ ትምህርት የት ማስተማር አለብን የሚል የክሪፕቶሎጂ ትምህርት ነው ባይ ዘ ወይ ያኔ ፕሮፖዝ ያደረጉት የነበረው የት ማስተማር አለብን የሚል ነገር ተነሳና ወደ ደቡብ አፍሪካ ተላኩ። 6 ሰው ሆነን በዶክተር አብይ መሪነት በአፍሪካን ክሪፕቶሎጂ ስልጠና ሄደን ከ8 እስከ 9 ወር የሚፈጅ ሰፊ ስልጠና ነው የወሰድነው። ሳውዝ አፍሪካ ሲማሩ በጣም አይሄድ ነበር ዶክተር አብይ እና አክቹአሊ ሲመጣ ራሱ ሲሰጠው ሰርቲፊኬቱ እንግዲህ ያኔ መቶ አለቃ ነው ጄኔራል ዶክተር ብሎ ነው የሰጠው። ከምጥቀቱ ብዛት እነሱ ራሳቸው ጀነራል አድርገውትን ዶክተርም ብለውት ነው እንትኑን የሰጡት። ዓለም አቀፍ ያለውን የዚህ ሳይበር ሴኩሪቲ ጉዳይ ይሄን ወደ ኢትዮጵያ እንዴት ማምጣት እንደሚችል ከፍተኛ ፍላጎት እንደነበረውና በወቅቱ እዚህ የነበሩ አመራሮችም በስልክ ከፍተኛ ኮሙኒኬሽን ያደርግ እንደነበር አስታውሳለሁ። በተለይ ከቦክት የነበሩ የመንግስት ባለስልጣናት ለአንዳንድ ጉዳይ ሳውዝ አፍሪካ ሲመጡ እነሱ ጋር ዲስከስ ያደርግ እንደነበር አስተውሳለሁ። ከዚያ በኋላ ከተመለሱ በኋላ የኢንፎርሜሽን ሴኩሪቲ ተግባር ያስፈልገናል፣ ስለዚህ ሀገርን መከላከያ እንደሚከላከል ሁሉ የአይቲ ቴክኖሎጂ ሲስፋፋ ደግሞ ራስን የቻለ መከላከያ ያስፈልጋል የሚል ይሄን ተቋም መመስረት አለብን የሚል ሐሳብ ይመጣ። ከዚያ በኋላ ነው ከስልጠና ከመጣ በኋላ ነው የቦሃንኛነት የቀድም ያልኩን ጋፕ መዝጋት ያስፈልጋል፣ ለዚህ ደግሞ ተቋም ማቋቋም ያስፈልጋል የሚል አጀንዳ እንደ ኢሹ ሆኖ መውጣት ጀመረው። ስለዚህ ያኔ ከስልጠና ሲመጣ ይሄንን አይዲያው ለበጣም ብዙ ሰዎች ሽጦታል፣ ይሄንን ራዩን አጋርቷል።
አብይ ይሄ ነገር በሀገራችን ተግባራዊ እንዲሆን እጅጉን ጓግቷል። እንደው ምንም ቢከለከልም የሚቆም አይነት የነበረ አይመስልም መንፈሱ። እኔ እስከማውቀው ይሄን ሀሳቡ አብሮት ከሰለጠኑት 2-3 ልጆች በቀር በጣም ወጣቶች ናቸው። ልኩ አስተማሪውም የተረዳ የነበረ አይመስልም እንደገባኝ ሀሳቦቹን ሲያመነጭ እውነት እነዚህን ነገሮች ተምራቸዋል። አዎ ይህን ታውቃላቸው፣ ይህን ተግባራዊ ማድረግ ትፈልጋላቸው። የበለጠ በጠየቅኩት ቁጥር ደግሞ የበለጠ ነገሮችን አስረዳኝ። እጅጉን በጣም ተግባባ። ለጠቅላይ ሚኒስትሩ ማማከር ነበረብኝ በአስቸኳይ። እውነት ይህንን ይዘዋል? አዎ ይህን የያዙ ልጆች መጥተዋል ይለኛል መለስ ዜናዊ። እና ልጆቹን አገናኘኛ። በጣም ጥሩ፣ አሁኑኑ ልክልሃለሁ። ጠቅላይ ሚኒስትሩ ጽህፈት ቤት ሄድን አቶ መለስ ጋር። እዛ ይህንን ራዕዩን ወዴት ሊደርስ እንደሚችል ዓለም ወዴት እየሄደች እንደሆነች እኛ በሳይበር ከፍ ወዳለ ደረጃ ካልደረስን ተጽዕኖአችን ደካማ እንደሚሆን ይህን ሁሉ በማስረዳት ጥሩ መተማመን ላይ እንዲደረስ ድጋፍ እንዲደረግ በማስረዳት በኩል በጣም ትልቅ ሚና ነበረው። እኔ ደግሞ የበለጠም ደስ ያለኝ እንደውም ይህንን ስራ እኔ ራሴ ልስራ እኔው ልምራ ይለኛል መለስ ዜና አርገ ሆኖ እና በዚህ መልክ ተጀመረ። በ1999 ዓመተ ምህረት ኢመደማ በሚል የኢንፎርሜሽን መረብ ደህንነት ማዕከል በሚል ተመሰረተ ማለት ነው። ተቋሙን ተልእኮ ሊሸከሙ ይችላሉ ሊሰሩ ይችላሉ የሚባሉ ከመከላከያ የሰራዊት አባላት በተለያየ ቦታ ስንሰራ ከነበርን ሰዎች የተመለመልኩ አንዱ ነኝ ማለት ነው። ጆይን ሳደርግ የተለየ ኢነርጂ ነው፣ በቃ ሌላ ዓለም ላይ ያለህ ነው ይመስልህ። ቁጭ ብለህ ዲስከስ ስታደርግ ከነ አብይ ጋር ዲስከስ ስናደርግ ፍላጎቱም ኢንተረስቱም ሀገር ብቻ ሳይሆን ዓለምን በዚህ ኤሪያ መምራት የሚያስችል መንፈስ እውቀት መፍጠር ይቻላል የሚል ይቻላል መንፈስ በስፋት ያለበት እና በዚህ ወቅት አሁን የቴክኖሎጂዎች በብዛት ስምነት የሚጀምሩ ስለሆኑ ከወዲሁ ማወቅ አለብን። ሲያበቆሎይ ስርካዊ መሰረት ይመጣል። የጀኔሬሽን ሪስፖንስ ነው የሚመጣው። ከታች ጀኔሬሽን ነው የሚመጣው። ናባባ ምድረገቡ እነዚህ አሰሩ የሚል ሮሮ እናቁምና አሁን ባለመሰት ለመጠቀም ነጣይ ቴክኖሎጂ ደግሞ ለማወቅና በሚነሱ ደረጃን ባይሆን ሰርፕራይዝ ባለመሆን እንስራ ኢንቴንሽን። ስለዚህ ከስጋት መጣ የሚሆነው ይህ ትውልድ ወይም ይህ ሀገር ምን እየመጣ እንዳለ ከመረዳት ለዛ መሰረታዊ ዝግጅነት ሲኖሩ ይቻላል። እና ቀይ ራችን ያለው ሁሉም ጓደኛዬ ነው፣ ሁሉም ወንድሜ ነው። ሁላችንም ለዚህች ሀገር እየሰራን ነው ብለን ነው የምናስበው። ስራ የሚችል ሰው መስራት የሚችል አካል ካለ ጆይን ያደርገናል። ተሰጥቷል። ሌላ መልእክት አልነበረውም። አብይ ሁሉም ማህበረሰብ ሞቢላይዝ ያደርግ ከፍተኛውን የሰው ኃይል ወደ ኢንሳ እንዲገባ መጀመሪያም ጀምሮ እንዲደራጅ ያደርግ የነበረው እሱ ነው። በመሪነት ሲሰራ የነበረው ይሄ ይታው ማን መስራት ይችላል ብቻ ነው የነበረው መልእክያው። የት አለ ይሄ ሰው የሚፈልገው እናምጣው ነው አንተ እየተደረገ ከዛ እየተፈለገ ነው ሰው ሲሰባሰብ የነበረው። አጠቃላይ ኤጀንሲው እያንዳንዱ አባል ራሱን የሚያሳይበትና አቅሙን አሟጥቶ ለሀገሩ አስተዋጽኦ እንዲያደርግ በማድረግ ላይ የማነሳሳት ስራው ከፍተኛ ነበረ። ቻሌንጅ ወልዳችሁ ብቻ ሳይሆን ሶሉሽንን ለኛ
እስካሁን ከመጣንበት ቻሌንጅ የሁለት ነገር ነገር አይገጥመንም። ሶ ቢ ሃፒ ጊዜ የለም ደስተኛውን ሁኔታው ራስ ለማሸነፍ ብቻ ሳይሆን የጓደኛን ማሸነፍም ኢንቴንሽናሊ አስበት ባይዘን የማያልቅ ደስታ ገበያ ብዙችን መልካም ነው። መልካሙን ነገር ሰለብሬት እናደርግ ነው። ሰው ደግሞ አይችልም የሚል ሀሳብም ምንም የላቸው። የሆነ ነገር ማድረግ እንችላለን። ሁሉም ሰው የራሱ የሆነ አንሊሚትድ የሆነ ፖቴንሻል አለው ብሎ የሚያምኑ ናቸው። ይህም ከማይንድሴት ጋር ይያያዛል። ከማይንድሴት ጋር ይያያዛል። ማይንድሴት ማለት ነው ኤቭሪቲንግ ኢዝ ሃፍ ፉል ብሎ ማሰብ ከጀመረ፣ ፖዚቲቭሊ ማየት ከጀመረ፣ እኔ ያለኝ ቫልዩ ሙሉ አይደለም ያለኝ ሙሉ እንዲሆን ፕሬ ያስፈልገኛል ካለ የዩኒቨርስቲ ጉዳይ አጀንዳ ነው። ይህን አትፊል ለመፍጠር በርካታ ኤፈርት የተደረገ ነው። ውጤቶች የሚታዩ ነው፣ ግን ጀማሪ ስለሆነ ይህም የሚያግዙ ጉዳይ ይሆናል ማለት ነው። የአብይ ፍልስፍና ነው ሰው ችግር ካለ ሰው ይፈታዋል። ለሰው ኃላፊነት ከሰጠህ ሙሉ ኃላፊነት ስጠው ነው ኢምፓወርመንት የምንለው አሁን ማለት ነው። ፉል ኢምፓወርመንት ነው የሚሰጠህ ሰው። ያን ደግሞ መንፈስህም እንዳይረበሽ የተሻለ እይታ እንዲኖርህ አላይመንትም ቪዥንም እንዲኖርህ ደግሞ ሞቲቬሽናል የሆኑ ስፒቾች ዲስከሽኖች ሶሊድ ያደረጋቸው ሲያደ በተለይ በዛን ጊዜ የነበረን የመጀመሪያ ሰዎች በከፍተኛ ሁኔታ ኢንፍሉዌንስ አድርጎናል። የተሻለ ቪዥን እንዲኖረን መልካም አሳቢዎች እንድንሆን ለእያንዳንዱ ጉዳይ ጥሩ ነገር እያሰብን እንድንሰራ ቼንጅ ውጤቱ ያማረ ቢሆንም ይጎሰቁሳል ብያቸዋል። እኔ የተኛውን የምነግራችሁ በዚህ ደረጃ ፎከስ አድርገን በሰራን ቁጥር ኢንሳን ሳይሆን ኢትዮጵያን የሚገኙ ሰዎች እናፈራለን። ከዚህ ውስጥ ለጊዜው ያልተለመደ ሊሆን ይችላል። አንድ ኤግዛምፕል ላንሳለት ነው ይሰማል ቻይና ውስጥ ሻንጋይ ስፔስ አካዳሚ አላቸው። አይገርምም? ስፔስ አካዳሚ አላቸው። አሁን በዓለም ላይ ሶስተኛው ሀገር ናት ጨረቃ ላይ ወጣቻ ተመ ይሄም አይገርምም? ቻይና ታላቅ ነው ይዛሪ እኔ ጀመሩት 1951 ከዛ ፊት ጃፓን ኮሎኒ ነበረ ከዛ ነበሩ ችግር ላይ ነበሩ 1949 ነጻ ሀገር ፈጥ ሰው ስራውን ብቻ ነው ማሰብ ያለበት ነው የሚለው ፍልስፍናው ይስማል። ስራ እየሰጠው በጣም ከባድ ስራ እየሰራ ስለ ሻይ መጨነቅ የለበትም፣ ስለ ቡና መጨነቅ የለበትም፣ ስለ ቤቱ መሄድና ለመሄድ አይደለም መጨነቅ ያለበት። ሁሉም ነገር መዘጋጀት አለበት። ስራው ላይ ትኩረት እንዲያደርግ በሚል ኮሪደሮቹ ላይ በየቦታው የሻይ ማሽኖች ምናምን ይቀመጣሉ። ስለዚህ ሻይ ከፈለክ ወጣ ብለህ ትጠጣለህ ማለት ነው። ቀላል ትራንስፖርትም ሲሆን ኢዚ ነው። በፈለከው ሰዓት ቤት ትሄዳለህ። እዛው አድራለሁ ካልክም ታድራለህ። ሁሉም ነው የተመቻቸልህ ማለት ነው።
ስለምታስበው ስለ ስራ ነው ማለት ነው። ማሳጅን በዋናው ምክንያት ሰው በቀን አንድ ወይ ሁለት ለካፌ ማኪያቶ ነው አንድ ቢጠጣው አምስት ይቀራል። ማሳጅ ቢያገኝ ትልቅ ኢነርጂ ጌን ያደርጋል። ኢነርጂ ጌን ካደረገ ከቤት አይወጣም። አልፋ ከሆነ ዴታ ከሆነ ክሬት ማድረግ ይችላል። ራይት ማይንዱን መጠቀም እንችል፣ ሰብኮንሽስ ማይንዱን አክሰስ ማድረግ እንችል፣ ሰፖርት ማድረግ አለብን። ኢቭን እርስ በርስ ማሳጅ የምትደራረግባቸው እንትሮችም ነበሩ። በየፍሎሩ ማሽኖች ነበሩ። ሌላ ፕሮፌሽናል ምናምን መጥቶ ሳይሆን ራስ እርስ በርስ ስትረስ ሪሊዝ ለማድረግ የተሻለ ፕሮዳክቲቭ ለመሆን የሚያስችሉ የማሳጅ እንትሮች ነበሩ። ቢሮአችን ዝም ብሎ ንጹህ እንዲሆን ይሄ የግሩፕ ቴብል ምናምን የሚባሉ ፕሪንሲፕሎች ያኔ ነው ባለውቹ ሰው ከእናንተ ውስጥ አንዳንዱን ቀበጣችሁ ይችላል አልቀበጥም። This is right decision. We have to invest on human. ምናልባት right time አይደለም mistake ነው እንማራለን ችግር የለውም። የመጀመሪያው ፍልስፍናው እና አስተሳሰቡ ሰዋችን ነው ማልማት ያለብን። ሰዋችን ነው አመራር ማድረግ ያለብን። ሰዎቻችን ነው ከፍተኛ አቅም እንዲፈጥሩ ትኩረት አድርገን መስራት ያለብን። ሌላው ከዛው ሐላይ ፈጥሩታል፣ ቴክኖሎጂው ያመጣታል፣ ስራውን ያመጣታል። ስለዚህ ሰው ላይ ኢንቨስት እናድርግ ነው አስተሳሰቡ የነበረው። የሚያድሩ ሰዎች የሚቀርቡ ነገሮች ነበሩ። ለዚህ በአጠቃላይ ሰው በተሟላ ሁኔታ አካሉ፣ ስሜቱ፣ አእምሮውና መንፈሱ የተረጋጋ እንዲሆን በጣም ብዙ ስራዎች ይሰሩ ነበር። የተሻለ ነገር አቅም ፈጠረ። ከዛ አልፎ ሰው ያው መኖሪያ ቤት እንዲኖረው ብዙ ጥረት አድርጓል። ሰራተኛው እንዳይቸገር ቤት እንዳያገኝ ምን እንዲል በጣም ብዙ ጥረት ይደረግ ነበር። ዘን እነዚህ ሁሉ ነገሮች ምን አደረጉት? ሰው ለአንድ ተቋም የምሰራ ቅጥረኛ ነኝ ብሎ አያስብ። በቃ በወርልድ ክላስ ማይንድ እንዲኖረኝ ኤክስፔክት የምደረግ የሀገሬን ችግር ለመፍታት ቫልዩ ያለኝ ሰው ነኝ ብሎ ነው የሚያስበው በጣም ብዙ የኢንሳ ሰራተኛ። ስለዚህ የስራ ቀን አይመርጥም፣ የስራ ሰዓት አይመርጥም። በፈለገው ጊዜ ይገባል፣ በፈለገው ጊዜ ይወጣል። እነዚህ ብዙዎቹ ስራዎች የፈጠራ ስራዎች ስለሆኑ ነው አንተ ጧት በዚህ ሰዓት ገብተህ በዚህ ሰዓት መውጣት አለብህ ኢቭን የሚል እንትንም አልነበረንም። ስለዚህ ሰው በጣም ፍሌክሲቢሊቲ ያለበት እና ፍሬንድሺፕ ደግሞ በጣም ጠንካራ የነበረበት እርስ በርስ ፍሬንድሺፕ በጣም ጠንካራ የነበረበት የስራ አካባቢ እንዲኖረን ዶክተር አብይ የመሪነት ሚናው ተጫውቷል። በነገራችን ላይ ሰው ይሄንን እያየዘ ያለው ወጣትም እንደውም አንድ እንትን ነበር በጣም የሚያነሳሱ ቃላት ሲሆኑ ኢምፖሲብል የሚል ቃል አለ አይደል? ኢምፖሲብል አይቻልም፣ ግን ወጣቶች ያን የሚተረጉሙት አይን አይ አም ፖሲብል ብለው የሚተረጉሙት። ኢምፖሲብል የሚባል ነገር የለም። እኛ ለመቻል ዝግጁ ከሆነ ለመቻል የሚያስችሉ ሁኔታዎችን በደንብ ከቀሰምን፣ ለምሳሌ እውቀቱን ከቀሰምን ማንችለው ነገር የለም የሚል ትልቅ ኢነርጂ ነበርና የሰው መነሳሳት ጥሩ ነበር። ሁለተኛው ኢምፖርታንት ነገር የተማርነው ነው አይዲያን ሼር እናደርገው ለለውጥ ለውጥ ያስፈልጋል። ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ ይሄዱ። እቺን ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የሚቀየር ነገር ሲመጣ እያንዳንዱ የፊት ወንበር ላይ
የሚባለው ወንበር ላይ ያለን ሰው ይዘጋጅ ይገባል። ኢፒአር የሚያመጣው ለውጥ ማንኛውም ለውጥ ካለ እኔ ዝግጁ ነኝ፣ እናንተም ዝግጁ እንደምትሆን ተስፋ አለን። የተለየ ቴክኖሎጂ የተለየ ሪሶርስ አይደለም። ሰው ኃይል ላይ የነበረ ፊሎሶፊ በጣም የሚገርም ነበር። ልክ እንደ አንዳንዴ እንደ ሰው ወደ ቤተክርስቲያን ወደ ምናምን ለመሄድ እንደምትናፍቅ እንደዚህ ወደ ቢሮ መሄድ በጣም እናፍቅ ነበር። ስብሰባ በጣም እናፍቅ ነበር። ምክንያቱም ንግግሮቹ፣ ግንኙነቶቹ ነው ሁሉ በጣም ጥሩ ጊዜ ነው እና በጣም የተለየ ወቅት ነው ያኔ። ሰው ግማሽ ነገር ቆጥሮ ነገር ከማየት ይልቅ የሞላውን ነገር እያየ ግማሽ ሙሉ ነው የሚል ኮንሰፕት ቴሪ አለመሆኑ ፕራክቲካል የመስራት እንደሚችል ዛሬ አረጋግጫለሁ። ሰዎች እነዚህ ለመደመር ለመተካካት በሀሳብ ተደምሮ ሀሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። ይህን አስተሳሰብ በከፍተኛ ደረጃ ቤንች ማርክ ማድረግ አለ። እንዴት ነው ተደምረን ሀሳባችንን የምናደርገው? አንገም ብላችሁ ሁላችንም ባለቤትን ሁላችንም ወዳጅ ብቻችንን ግን ባለች ነው እና ሁሌም ቢሆን እኛ ያለንን እውቀት ለሌሎች ማጋራት አለብን። እኛ ደግሞ ሁሉን ነገር አናቀም፣ እኛም ማናቀውን ደግሞ ከሌሎች መማር አለብን። ሁሉም ሰው በጣም ከፍተኛ የሆነ ትምህርት የሚገኝበት ነው። ሁሉም ሰው የራሱ ሐሳብ አለው። እኛ እናቃለን የሚል ሐሳብ አያስፈልግም። ስንደመር ነው ትልቅ ነገር የምንሰራ የሚል በጣም ከፍተኛ የሆነ እንትን ነበራቸው፣ ራዕይ ነበራቸው ይዚያኔ። አንድ ላይ ለማንሳት ባንድ ወቅት የአሜሪካን ፕሬዚዳንት የነበረውን ኬኔዲ ሁላችሁ ታውቃላችሁ። ሊደር ቪዥነሪ ይባላል። በሆነ ጊዜ ራሻ ከአሜሪካ ቀድማ የኑክሌር ጥናት ጀምራ ነበር። ይህ ጥናት ተክሰሱ የመሆኑ አዝማሚያ ያሳያል። ኬኔዲ ያሟል ታላቁ አሜሪካ የታላቁ ሀገር መሪ በመቀደም ያዝናል እና ወደ ማሳይ ይዘና የድና ይበቷቸው እና ዛያ ሰዎች we have to put a man on the moon and bring him back safely ያቸዋል ሲላቸው በቀላሉ መጠው ያላቸው ሰው ወደ ሳታርከን መልሰን ደግሞ ወደ ምድር እናመጣዋለን አላቸው። እዛ ያሉ ምሁራን ማክሰኞች ሰው ወደ ተባላት ቀላልባል መልቲ ኢንስቲቱሽናል የሚጠይቅ አስቸጋሪ ስራ በቀላሉ ሰው ልኮ ማምጣት አይቻልም ይላል። ኖ ይቻላል። ታላቅ አገር ታላቅ መንግስት ያደርጋል የሚል ዲጂት ሰነ እንግዲህ ሰው ወደዛ መላክ ቢያንስ አምስት ስድስት ጥልቅ ሙያ ይጠይቃል። ኖ እና ይባል መሪ ነው እንዳይፈርሰን የሚቻል ነበር። ኤንዌይ ፖሊሲ እያጠና ሁኔታ የሚታዘን ያለው ይህ ቲኬት ከማለት ያለች ጊዜ ማስቀምጠዋል እና ናሳዎች ፕሮጀክት ሊፈርሱ እና ስራ ይጀምራል። ከጀምሮ በኋላ ግን የግዴታ የሚመላለስ ተብሎ ታስበዋል። በአንዱ ቲኬት አንድ ሰው ስራት እያጠዳ ያገኘው ስራት እያጠዳ ሲያገኘው ምን እያደረግ ነው ያለው ይለው and helping to put a man on the moon during his letter. He has a down model. With a month, American people also never started the access to know. He means men of the letter. He has an astronomy as well. The other one, so from low, the anti way degree he is, has to have a challenge of which, the story is a case, he has a film on a tune as well. ይህታ እንደዛ አስተካከል እንዲሰበር ይፈልጋል። ይህታ ውስጥ ያለ ጣቢ ሾፌር፣ ስራ ሰራተኛ፣ ጠባቂ ሁሉም ልክ እንደኛው ለኛ ላይ ትኬት ሮላላች ለኛ ላይ ውጥቀቱን እንዲሉ አዋላች። ሲደምርህ በተለየ ዳይሜንሽን ነው የሚመለከተው። ዝቅ ያደረግከው ነገር ዝቅ ያለ ነገር አይደለም። ሲፈጠር ነገር ያንተ ያመለካከት ውጤት ካልሆነ በስተቀር ይሄን ዝቅ ያደረከው ነገር ቢቀነስ አንተ ራስህ ዝቅ ትላለህ። የመደመር ቫልዩ ይሄን ቫልዩ አሁን እነዚህ ቫልዩዎች ስቲል ነው የአሩን በቅርብ ካልተቀየሩ በስተቀር ኢንሳ ውስጥ የምታገኛቸው ሴቶች ናቸው። ስለዚህ መደመር
መደመርን በተመሳሳይ የምትደመረው ነገር ሲኖር ነው፣ ዕውቀት ሲኖር ነው። በጋራ መስራት ስብና ሲኖር ነው። የሚጎድልህ ነገር ሁልጊዜ የምታቅ ከሆነ ነው። የሚጎድልኝ ነገር አለ፣ ስለዚህ ይሄ የሚጎድልኝ ነገር ከጓደኞቼ ጋር አሟላዋለሁ። ማይንድሴት ጋር የሚያዘው ታይም አዘ ኢንድ የሁሉ ነገር ውጤት ሰው እንዴት ማድረግ ያለብንም ሰው ላይ ነው፣ ማክበር ያለብንም ሰው ነው። ሰው ደግሞ ራሱን ማወቅ አለበት። ራሱን ሲያቅ ያለውን ባሉነት አኩል ሲለይ ጋፉን ለመብላት ወንድሙ ጋር ሲሄድ እንደ ሀገር እንደ ቡድን ማድረግ ይቻላል። ይህን ሰው አሁን ያለው አባል የራሱ የሆነ ባሉ ቢኖረው የራሱ የሆነ ሊሚቴሽን አለ። ያ ሊሚቴሽኑ ገንዘብ ሳይከፍልበት በቀላሉ ከእናንተ ሊያገኙ ይችላል። እናንተ ጋር ካለው ባሉ ብንጀምር የበለጠ እናድጋለን እና ማይንድሴት ላይ እየሰራን ነው። የዛም ውጤት ይመስለኛል አሁን መገናኘታችንን የኔጌቲቭ ሲግናል አያዋጣም። እንደ ሀገርም እንደ ተቋምም እናቁም፣ እንደመር። ለመደመር በጣም ትልቅ እንትን ነው፣ ያው ትልቅ ሀሳብ ነው። ባለንጀራ ያስፈልጋል። ባለንጀራ ለእኔ ያስፈልጋል። ባለንጀራዬ ወይም ወገኔ ለእኔ ስጋት አይደለም፣ እኔም ለእሱ ስጋት አይደለሁም። አብረን ታሪክ መስራት እንችላለን የሚል የመደጋገፍ አብሮ የመስራት እኔ ጎደለኝ በሱ ሞላለሁ የሚል እምነት ማሳደር እና በጣም ምን ፕሮፌሽናሊዝም እንድናሳድግም ረድቶናል። አብርሃም በመኖሩ ምንም የሚጎዳ ሳይሆን የሚደምረው ነገር አለ። አብይ በመኖሩ የሚደምረው ነገር የሚጨምረው ነገር አለ። ስለዚህ ሲነርጂ 1 + 1 2 ሳይሆን ከዛ በላይ መንፈስ ያለው ነውና መደመር ኢዝ ወሳኝ የፍልስፍና ቋንቋችን ነበር ያኔም። ከዛ ጀምሮ በተለይ በአብይ ሲነገር የነበረው ገና አንድ አመት ሳይሞላው ተቋሙ ወደ ስትራቴጂክ እቅድ ነው የገባ ነው። ስትራቴጂክ እቅድ በመሰራበት ጊዜ የእሴቶቻችን ያኔ የተቀመጡት እነዚህ ናቸው። የሰው ከፍቅር ጋር የተያዘው አንዱ እይታ ነው፣ አንዱ ፍልስፍና ነው። ሁለተኛው የመደመር ፍልስፍና ነው። ስታይሉ ባሻገር የሁለት ሶስት ሰዎች እውቀት ድምር ካልሆነ በስተቀረ ኢንሳን መምራት አይቻልም። ለምን? አንደኛ የኮማንደር ወር የኮማንዲንግ ክህሎት ያላቸው ሰዎች የኢንሳ አስተጣጠር በራሱ ይጠይቃል። እነማን ናቸው የኮማንዲንግ ኖሌጅ ያላቸው? ኢንሳ ሊደርሺፕ አሰርቫንት ይፈልጋል። ዞስ ሰርቫንት የሚያዙን ብቻ ሳይሆን የሚያገለግሉ መሪዎች ያስፈልጉታል። እነዚህ እነማን ናቸው? ማኔጀርስ ያስፈልጉታል። እነዚህ እነማን ናቸው? ሶስቱንም ኳሊቲ ያለው ሰው ኤክስ ልንለው አንችልም። ኤክስ የሆነ ኳሊቲ ያለው፣ ዋይ ሌላ ኳሊቲ ያለው፣ ዜድ ሌላ ኳሊቲ ያለው፣ እነዚህን ደምሮ መምራት ይጠይቃል። ስለዚህ በኮንትሮል የኢንሳን ራዕይ ማሳካት አይቻልም። ወይም ራዕዩን መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልም ማጎልበት ይጠይቃል ማለት ነው። የአብይ በጣም ትልቁ ነገር ገና መጀመሪያውኑ ሳገኛቸው በጋራ ሆኖ መስራት፣ ብዙ ሆኖ መስራት፣ ተደምረህ መስራት፣ እውቀትህን ደምረህ፣ ሰውህን ደምረህ፣ ሁሉን ነገርህን እየደመርክ አንድና አንድ ይደምራል ሳይሆን አንድና አንድ ተደምሮ በጣም ብዙ መቶ ወደሚሆንበት የቡድን ስራ ከቡድንም ስራ ደግሞ ወደ በለጠ ትልቅ ቡድን ሀገርንም እንደ አንድ ቡድን አይተህ የመስራት ፍላጎትና ምኞትን ነው። ምኞት ብቻ አይደለ ተግባራዊ አድርጎ መገኘት ነበር። ሌላውም ደግሞ በጣም ፈጥኖ ወደ ተግባር መግባት፣ ወደ ተግባር የመግባት ፍጥነት አሁን ዛሬ ጠቅላይ ሚኒስትር ስለሆነ የፈጠረው አይደለም፣ ድሮ ጀምሮ የነበረው ሲበዛ ይፈጥናል። ይሄ ለሀገራችን ትልቅ እድል በእኔ አስተያየት። ሶስተኛው ራስ መስጠት ነው። ስለዚህ እንደ ኢየሱስ ነበር የምለው
የሃይማኖት ሰዎች ክሎት ለቤታቸው ስሙ መጥራት ይቻላል። ግን ራስ ኖቱ ዊን ግን ሰዎች እንዲያሸንፉ አትሞት መስራት ደስታውን መስራት ይወርሲ ሞክሮ ታዩታላችሁ። ሰዎች እንዲያሸንፉ መስራት የማያልቅ ደስታ ያስገበኛል። በመሆኑ ራሳችሁን እናንተ ብቃት ያላችሁ መስራት የምትችሉ ብርክ ኢየሱስ ነው ነግራችሁ ስሜት ያን ብቃታችሁ በኢጎ እንዳታበላሹ ራሳችሁን ምኮራቱ በሴም ታይም ለጓደኛችሁ ራሳችሁን በተፋችሁ ስጡ። ለመደመር ዝግጁ ከእናንተ በላይ ከጎናችሁ ያለ ሰው እንደሚያቃስሩ ዘንዩን ቤ ራያችንን ምቻችን የሚታከሩ ይሆናል። እነዚህ ነገሮች ደግሞ ሰውን ከወደድከው ካመንከው እድል ከሰጠኸው የማይሰራው ተአምር የለም ብሎ ነው የሚያምነውና እያንዳንዳችንም ከአቅማችን በላይ ዴይ ኤንድ ናይት ነው የምንሰራው። እኔ እዛው እናድር ነበር እየሰራን ተኝተን ፍራሽ አንጥፈን ሰርተው ያሰራሉ። ማንንም ሰው ሳይከፈለው መስራት ይፈልጋል እሳቸው ጋር ማለት ነው። ሌላ ቦታ አሁን የደሞዝ ጭማሪ ምናምን ሰው ማለት ነገር ነው የሚያነሳ። ከእሳቸው ጋር ሲሰራ ግን በቃ በፍቅር ሰው ማሰራት እንደሚቻል ሰውን በልጦ መምራት ከተቻለ ሰው እንዴት ዴሊቨር ማድረግ እንደሚችል ያሳዩ ሰው ናቸው። ሶ ያኔ ስለሚከፈልህ አይደለም ተታስበው ባለቤት መሆንህን ስላረጋገጥክ ያንተ ነውና ካንተ በላይ ሰው የለም አንተ ነህ መድኃኒቱ ለዚህ ችግር እየተባልክ ሌላ መንፈስ አትፈጥርም ማለት ነው። ስራዎች ቶሎ ያልቃሉ ብቻ ሰው እኮ ከቢሮ አይወጣም ነበር የሚገርም ማታ 4 ሰዓት 3 ሰዓት ምናምን የሚወጣ ሰው ነው የሚኖረው። ማይደክመው ሰው ነው የነበረው። ሞራሊ ትልቅ የሞራል ስንቅ የታጠቀ የሰው ኃይል ነበር። ይሄ ሁሉ የአፕሮች የሚያደርግበት ሰዎች የሚቀርብበት የሚመራበት ስታይሉ ነው እንትን የሚሆነው። ከ10 አመት በፊት ያኔ 2001 ራሱ የሞባይል ባንኪንግ ሞባይል ላይ ሞባይል አፕ ሰርቶ ሞባይል ባንኪንግ ስራዎችን የጀመርንበት ቴክኖሎጂዎችን ያበለጸግንበት ጊዜ ነበር። ለፋይናንሻል ሴክተሩ ልዩ ትኩረት እንሰጥ ነበር። ያኔ ፋይናንሻል ሴክተሩን ሴኩር ካላደረግነው ደህንነቱ ካልተጠበቀ ሞደርናይዝ ካልሆነ ለውጥ አይመጣም የሚል እይታ ነበረው። ለምሳሌ ትልቅ ፕሮጀክቶች ነበሩ ያኔ በዋነኛነት የቢዝነስ አውቶሜሽን የቢዝነስ ፕሮሰስ ኢንጂነሪንግ አውቶሜሽኖች ፕሮጀክቶች የሰራናቸው ነበሩ። ከትልልቅ ተቋማት ደግሞ የዳታቤዝ ይሄ ዳታ ሴንተር ግንባታ እና ከዚህ ጋር ተያይዞ ከተለያዩ የጸጥታ ተቋማት ጋርም ስንሰራቸው የነበሩ ፕሮጀክቶች ነበሩ። ከተመረ ከማርኬቲንግ ስትራቴጂ በማሳየት በመናገር በማስተማር ብቻ ሳይሆን እንዛ የሚያምነው ገንዘብ በማስተስ ጭምር። ለምሳሌ የፌደራል ፖሊስ አዲስ አበባ ውስጥ ወታደር ከምንታንጋጋ ከአንድ ሴንተር መቆጣጠር ይችላል። አሁን ቴክኖሎጂ ያግዛል። ለምንድን ነው እንዲህ የምታረጉት ብሎ ኢንሳ ፕሮፖዛል ሲያቀርብ ወይ ገንዘብ የለም ወይ እውቀት የለም ሪስፖንስ ስለው ነበር። የኢንሳ ቶፕ ማኔጅመንት 20 ሚሊዮን ብር ወስኗል። ፕሮጀክቱን በሆነ ሌቭል ሰርቶ ለፖሊስ ለማስረከብ ፖሊስ እኮ ቢሰጠን 20 ሚሊዮን ብር ስርት ላናገኝ እንችላለን። ጠቅላላ ፕሮጀክቱን ብንወስድ ስራው ይሰራ እንደሆን እንጂ 20 ሚሊዮን ብር ስርት ላይገኝ ይችላል። ዋና ዓላማው የገንዘቡ ትርፍ ሳይሆን በቃል ለማስተማር ሞክረን ካልተሳካ በተግባር እንዴት አድርገን ማሳየትና ከስተመሮቻችንን ማምጣት ነው። አሁን በእኛ ኬስ ስትሬት እናደርግ እንግዲህ ሰርቪስ ጋር ብቻ የሚያያዝ ይችላል። አይቲ ነው። ቀድመን ኢንፎርሜሽን እንሰማለን፣ ቀድመን እናውቃለን። ያወቅነውን ነገር ሄደን ስንናገር አዲስ ሀሳብ ነውና እብዶች ልንባል እንችላለን። እብድ አለመሆናችንም ጠቃሚ አስተሳሰብ መሆኑን ጊዜ፣ ገንዘብ፣ ጉልበት እያፈሰስን ነው ከስተመሮቻችን የምናመጣው። ቪአይፒ ሮድ የምንለው ከቦሌ እስከ ቤተ መንግስት ያለው መንገድ ያኔ 2001 ነው ፕሮጀክቱ ጀምሮ 2002 አካባቢ ያለቀው ማለት ነው። ኬሲቪ ላብ የሚባል የተገነባ ሚዛን አመት እያንዳንዱ ነገር ራሳችን ካልሰራ ነው እንዴት ሴኩሪቲ ሆል የለውም ብለን እናምናለን። እና ሁሉ ነገር እኛ መስራት አለብን የሚል ከፍተኛ የሆነ አምቢሽን ነበረው። ደስተ እኔ ኩራ ደረቆማን ከኔ ሰዎች አንዱ ደግሞ
ጫዋታውን ይቀበልና ይከተላል ማለት መተካካት ላይ በጣም የሚያምኑ እሳቸው ወደሆነ ቦታ ሲሄዱ ይሄን ከሌስራ ይሄን ከሌስራ ብለው እንት ስራም የሚሰጡ የሚያከፋፍሉ አሁን አንዳንድ ጊዜ ያው አንዳንድ ተቋማት ላይ የሚታየው አላፊ ወደ ሌላ ቦታ ሲሄድ ልክ ራሱ የሚያቃት አይነት ነገር የምትመስለውን ነገር እቺን እንኳን ይስን መለስ ሰራታለሁ ሌላ ሰው እንዳያቃት አይነት ሐሳብ ያለው ሰው ቀላል የሚባል አይደለም። እሳቸው እንደዚህ አይደሉ። ኤቭሪቲንግ እንደውም ቢሮ የራሱ ተቀምጠ ነው መስራት ያለብን የሚወክሉትን ሰው ገና ገመጀው ቢሮ የተቀምጠህ እቺን ትሰራለህ ወንበሩ ላይ ተቀምጠው ኤክሰርሳይዝ እንዲያደርግ ማለት ነው። ሁለተኛው ሊደርሺፕ አሁን ያደግ ኢትዮጵያ ያለው መተካካት ብሏል። እኛ ግን ለምሳሌ ሊማክሰም እንቆይ ለታም ይሄውስ ነው የሺፕ ያጣ ያለ ኮፒ ስለሆነ የሚያስበው እንደሆነ ተክዮችን አይደለም። እኛ ግን እኔ ደግሞ ላይ ይታወቃል ተክዮቹ ተለይተዋል። አሁን አራት ይወስተዋል ዊዝን ዚ ፖሊስ ተቋም ይዞ ይዛሉ እና ትንሽ የምንከፍላቸው ክፍያዎች ወጣ ያሉ ስለሆኑ ውጤቱን በዛ ልክ ወጣ ያለ አብይ አመራር በመፍጠር ሂደቱ በጣም ጠንካራ ሰዎች እንዲፈጠሩ ይፈልጋል። ብዙ አመራር እንዲኖር ነው የሚፈልገው። እኔም ከመጀመሪያ ሪሰርቸር ሆኜ ነው ጆይን ያደረኩት። ከሪሰርቸር ከመያ ጀምሮ እስከ አሁን የደረስኩበት ደረጃ ያኔ ደግሞ እሱ ያለ ነው ዳይሬክተር የሆንኩት አመራር እድል ያገኘሁትና ወደ አመራር እንዳድግና ሌሎችም እንደኔ ያሉ ሌሎች አካላትም ወደ አመራር እንዲያድጉ ምንም አጀንዳ ኖሮን ሳይሆን በሆነ ምክንያት አብይ ከዚህ ሙቭ ያደረግ ከዛ ላይ ጀምሮ ዋና ዳይሬክተሩ ኤክሌሉ ማለት የለበትም መጥፎ ባህል ፖለቲካል ኤሪያ ላይ አጀንዳ እየሆነ ተኬንም እየተባለ የመጣው ነገር ከዚህ ጋር የሚሄዳል። ቴርፎር ዋይል አም ሂር ሰምበዲ ያንን ሮልጭ ጋፕ ካለ የሚታገዛል ማለት ችግር የለም። ግን አጋጣሚ ታይዘራል እንጂ ሁሌ አንድ ቦታ ሰው አይኖርም ነው የሚለው። እኔ የለሁም ከአንድ አመት ሁለት አመት አልኖርም ይላል። ስለዚህ ሰው መኖር አለበት የሚቀየር እናንተም እንደዛ ይያል ስለሆነ ሰዎች በከፍተኛ ሁኔታ አመራር አሁን መተካካት ምናምን ይባላል በፖለቲካ። ያኔ መተካካት ወዝ ኖርማል ለኛ በዛ መንፈስ ምክንያቱም ሰዎች ወደ ሌላ ትራንዚት ማድረግ አለባቸው ነው የሚለው። ቢሰራሉ ውጤት ያመጣሉ የተሻለ ኤሪያ መስራት ወዳለባቸው መሄድ አለባቸው ብሎ ብዙ አመራር እንዲፈጠር አድርጓል። ስንሰበሰብ ይሄ ኃይል ነገ የተለያየ ተቋም መሪ ነው፣ ይሄ ኃይል የተለያየ ኤጀንት ነው፣ ይሄ ኃይል ሲደመር በሀገር ደረጃ የተቀመጠ ነገር የሚያሳካ ነው የሚል እሳቤ ያለው ነው። እና እንትን ብቻ አይደለም ጀስት በኢንሳ ታይፕ ውስጥ ተጨፍልቆ የሚሄድ ኃይል ብቻ ነው። የትም ሄዶ ግን ይሄ ራዕይ የሚደግፍ ሰው ለመፍጠርም ጭምር ነው። እና እየተናበበን መሆናችን ጉዞውን እያወቃችሁ መሆናችሁን የኢንፎርሜሽን ሼሪንግ አይነት መድረክ ነው። ኤክስ የሚባለው ሰውዬ ኢንሳው ስለመተካት ስላለመተካቱ አይደለም የሚያስበው። ቫልዩ አድ አድርጌያለሁ አላደረኩም የሚል ጥያቄ ነው ቅድሚያ። ስለዚህ ትልቁ መልእክቴ ነው የመተካካቱ ከሌና አይከሌ ማለቱ ሳይሆን በዶክተር አብይ ፍልስፍና ከነዚህ ነገሮች ከነዚህ አጀንዳዎች ወጥቶ ሰው ሪሊ ሆነ የማህበረሰቡ ችግር ለመፍታት የትም ቢሆን መስራት አለበት። ለውጥ ያስፈልጋል። ሌላ ቦታ ሄዳችሁ መስራት መልመድ አለባችሁ። እቺን ሀገር ምናሳድጋት ሁሉም ነገር ስናቅ ነው እንጂ አንድ ቦታ ላይ ብቻ ታስረን እና አንድ ቦታ ላይ ብቻ ሰርተን አይደለም የሚል ሐሳብ ነበራቸውና የዚያኔ በጣም በርካታ ሰው ወደ ተለያዩ ተቋማት ሄዷል። እና እንደውም አንዳንዶች እንደ ይሄ ነከሌን መስጠት እኮ ተቋሙ መፍረስ ነው ወዘተ የሚል አይነት እንትን ነበር። እኛም ራሱ እዚህ ቋሚ አይደለም ተንቀሳቅሰን መስራት አለብን የሚል በጣም ከፍተኛ የሆነ ፍላጎት ነበራቸው። ሁሉ ዘር የተሟላ ተቋም እና በርካታ መሪዎች ይወጡበት እንደ ነገር ቋሚ ኢንጂነሮች እና የአይቲ ሙያተኞች ከፍተኛ መሪዎች የሆኑበት ሁኔታ ነው። ፐርሰናሊ ዶክተር አብይ የኮተኮት ያሳደጓቸው ሰዎች አሉ፣ ኮትኩቶ ያሳደጓቸው አሁን መሪ የሆነ በየቦታው የአመራር አሁን በሀገሪቱ በተለያዩ ቦታዎች ተገኝተዋል። ከራሱ ጀምሮ ከአብይ ጀምሮ ሀገሪቱን ለመምራት እድል ያገኘ እኔም ጨምሮ የመምራት ኃይል እንድመራ እድል አግኝቻለሁ። ያኔ ሲለው የነበረው እዚህ የምንፈጥረው አመራር ሀገር ለመምራት እድል የሚሰጥ እንደሚኖረው
ታስቦ ነው ሲንቀሳቀስ የነበረውና ዛት ያ ሪያሊቲ ነው የሆነ ያለው ብዬ ነው የማስበው። በፕሮሰስ ውስጥ እያስተማር በየንበት ሂደት ውስጥ በጣም በርካታ መሪዎች እንዳሉ ማየት ትችያለሁ። ኢመዲ ውስጥ ከእኛ በተሻለ ተቋም ውስጥ ኢመዲ ውስጥ መሪዎች መኖራቸውን አረጋግጫለሁ። ይሄ የዚህ ፕሮሰስ ውጤት ነው። ለኢመዲ ያን ነገር ያስፈልገዋል። ቢሳይድ ቪዥን ዳስ ላቭ ዊ ሃቭ ቱ ላቭ ኢች አዘር ላቭ ካም ኢን ኤቭሪቲንግ። ብዙ ችግር አለ፣ ብዙ ፕሮብለም አለ። ለሁሉም መፍትሄ ፍቅር ነው። ፍቅር ካለ ቪዥን ያድጋል። ፍቅር ካለ ትረስት ይፈጠራል። ፍቅር ካለ ዳይናሚክ ይፈጠራል። ስኬርቲ ሜንታሊቲን አቮይድ አድርገን ሮተር ነገር እያሰብን አብረን የምናልፍበት መንገድ እንፍጠር። ቢኮዝ ህጎች የተጻፉ የሚያጻፉ ሊሆን ይችላል። ህጎች አሰምሽኖች ሊሆን ይችላሉ። ዊ ካን ገት ስ ለአዲስ ነገር ይህን ሲፈጠር ላቭ ጊዜር ላቭ ማለት ከሁሉም አንግል የሚፈስ ማለት ነው። ይሄ ከሆነ የጀመርነው ይሳካል፣ ያልጀመርነው ይጀመራል፣ ያልጨረስነው ያልቃል። ከአቢ ጋር ስንሰራ ያኔ ሁለት ነገሮቹ እስካሁን ድረስ ኢንስፓየር ያደርጉት፣ አንደኛው ቦልድ ውሳኔዎቹ ናቸው። ቦልድ ሊወስናል። የወሰነው ነገር ለማሳመን በቃ የማይቧጥጠው ነገር የለም እና ደግሞ ይሳካለታል፣ ያሳምናል። ይሄ የመሪ ትልቅ ኳሊቲ ነው ብዬ አስባለሁ። እንደዚህ ቢሆን እንደዛ ቢሆን ክሌንዲ ብለኝ እንደዛ ምናምን አይነት ካልኩሌሽን ውስጥ አይገባም። ስለዚህ ይወሰናል። በቃ ቦልድ የሆኑ ውሳኔዎች በቢሮክራሲው ያልተለመዱ በሀገሪቱ ያልተለመዱ ወይም እንደዚህ ዲስከስ ታደርግ እንትን የማትላቸው ውሳኔዎች ይወስናል። እኔ ሄዶ ማንንም ሳያሳምን የማይመጣበት በጣም ይገርመኛል። የተለየ ተሰጥኦ፣ የተለየ ብቃት፣ ሙሉ እውቀት፣ ርቱ የሆነ አንደበት እንዴት እንደሚናገርና እንዴት እንደሚያሳምን የሚያውቅ ከዛ በላይ የሰዎችን ሳይኮሎጂ በሚገባ የሚረዳ ሁሉም ነገር ላይ መገኘት እንዴት ይቻላል? በጣም አስቸጋሪ ነው። የትኛውም ይሁን በተለይ ደግሞ በጣም ዝቅተኛ የሆነ ሰራተኛ፣ ዝቅተኛ ሲባል ሰራተኛው ሳይሆን በስራ መደቡ በጣም እነዚህ የጽዳት የተላላኪ እንዲህ አይነት የስራ መደቦች አሉ። እዚያ አካባቢ በተለይ የሆነ ነገር ከተከሰተ ለምሳሌ ሀዘን ካለ፣ ደስታ ካለ፣ ምን ካለ እዚያ በራሱ በሚመራው ክፍል ውስጥ ያለ ኃላፊ መናገር አለበት ለዶክተር አብይ። ምክንያቱም ዶክተር አብይ ቀድሞ እዚያ ይገኛል ማለት ነው። እና ይሄ ራሱ በጣም የሚገርመኝ ነው። በቃ ለሶሻል ለሰው የሚሰጠው ክብር። ሁለተኛው ኢንስፓየር የሚያደርገኝ ሰዋዊ ኤሌመንቱ ነው። የተቸገረ ሰው ለመጠየቅ፣ የተቸገረ ሰው ለመርዳት፣ ሰው ካለው ነገር በላይ እንደሆነ ለማሳመን ጊዜ አያጣም። በፍጹም ጊዜ አያጣም። ለዚህ በቃ ቤትህ የሆነ ችግር ካለ ይሄዳል፣ ያነጋግራል፣ ያጽናናል። እና ቤተሰብ ሁሉ እንደ ቤተሰብ አድርጎ ነው የሚቆጥረው። አብይ ሶሻል ጉዳዮች አጋጥሞህ ወልደህም ይሁን ሀዘንም ኖሮ አንድም ቀን ቀርቶ አያውቅም። ነው በየትኛውም ደረጃ ላለ ሰራተኛ ባህሪው እንደዛ ነው። መቼ ጊዜ አግኝቶ ምናምን እስከምትደነግጥ ድረስ ማለት ነው። ሶ እስከታች ያለ ሰው የሆነ ነገር ካጋጠመው አብይ ያለ የመጀመሪያ ሰው እሱ ነው። ከሁሉም በላይ አዳዲስ ነገር ለመማር ለማወቅ ይሄን ያወቀውንና
የተማረውን እና ያወቀውን ነገር ደግሞ ተግባራዊ አድርጎ ሀገርን ከሌላው ጋር ተወዳዳሪ የማድረግ ምኞቱ ወሰን ያልነበረው ነበር። ይሄ እንግዲህ ገና ድሮ እኮ ገና አሁን እንግዲህ ስንት 40 አመት ሰው ወዘተ ገደማ ነው አይደል? ይሄ እኮ ገና ድሮ ከአንድ 15 አመት በፊት ያለውን ነው ማውራው። ቃል ገባለሁ። ዶክተር አብይ በኢትዮኤርትራ ጦርነት ላይ ስንገናኝ አገሪቷን የመምራት ፍላጎት እና አቅምም ሊኖረው እንደሚችል በዛ ጊዜ ይነግረኝ ነበር። ያኔ በመከላከያ ማዕረግ የመታለቃ ማዕረግነት ነበረው። ይሄን ይዞ ይሄን ራእይ ሲነግረኝ እርግጥ አለቃየም ስለሆነ ያን ያህል ምቀልድበት አልነበረም፣ ግን የማይመስል ነገር የሚናገር እንዳለ አድርጌ ሰማኝ ነበር። ትዝ ይለኛል አንድ ጊዜ የሆኑ ሰዎች ስራ ምንድን ነው ይሆናል መስራት አልቻሉም አስቸገሩ ምናምንና ምንድን ነው የምትፈልጉታላቸው ወደ ሌላ ቢሮ ብንሄድ ጥያቄያቸው ምን ታደርጋላችሁ? በቃ እዛ መልካም ነገር የትም ብትሄዱ እኮ ያው ጠቅላይ ሚኒስትር ከሆንኩ እኮ በሁሉም ቦታ አለሁ ማለት ነው። እኔን ከሆነ የምትምርቆኝ ምናምን ይላቸው። አረ እንደዛ አይደለም ስማ፣ በዛ መልኩ ሳይሆን እዚህ ያልቻለውም ትንሽ ከበድ ይላልና ሌላ ቦታ ለመቀየር ካልሆነ በስተቀር ስማ፣ ሊሆን ይችላል ላይሆን ይችላል ማለት ሲሉ ትዝ ይለኛል። ቁጭ ብለን እንግዲህ ይሄን ማዋራ ወታደር ሆነን ያኔ ወታደሮች ነን፣ መለየ ልባሾች ነን። እንግዲህ ከውትድርና ወጣን ሲቪል ሆነን ምን ሆነን በጣም እንትን ነው። እኛ ዝም ብለን መሳቅና አይ እንዲህ አይነት ቀልድማ ምናምን አይነት ነው እንጂ ያኔ ምን ልበል መሰለ ሚስጥር አይደለም። አብይ ይሄን ሀገር እኔ መረዋለሁ የሚለው ሐሳቡ ሚስጥር አይደለም፣ ለሁሉም ሰው ነው የሚናገረው። በተለይ ደግሞ አብረን ለምንሰራቸው ሰዎች አብረን ከምንሰራ ጋር ይናገራል። ከዛ መጀመሪያ ላይ አንተ ልትስቅ ትችላለህ፣ እንዴ ሰውዬ ምናምን ብለህ እንትን ትላለህ አይደል? ይሄ እንዴ ታስቦ ነው ምናምን ትላለህ። ውስጥ የማትቀበለው ነገር አለ አይደል? እንደዛ ልትል ትችላለህ መጀመሪያ ላይ። በኋላ ግን አብረህ ስትሰራ፣ ውሳኔዎቹን ስታሳይ፣ ችግር ከሰዎች ጋር የማሳመን ሰዎች ጋር አብሮ የመስራት ወዝተው ተነገሩ እያየህ ስትሄድ እና በሂደት ደግሞ እድገቱ እያየህ ስትመጣ ኦፍኮርስ ትገምታለህ። 97 ግን በቃ ቃል በቃል ይችን ሀገር በቃ መራታለሁ እኔ የሀገር መሪ ሲሆን ደግሞ ከሌ እንዲያደርገዋለሁ ከሌ እንዲያደርገዋለሁ ከሌ እንዲያደርገዋለሁ እያሉ ይናገሩ ነበር። እዚያኔ ለሰው እንደ ታለንቱ ማለት ምክንያቱ ያኔ ቁጭ ብለን ስንነጋገርም አይደለም እሱ እኛም ወደ ከፍተኛ ደረጃ እንደምንደርስ ነው የሚቀርጽ። በዛን ጊዜ ምንድነው ሲያደርግም የተሻለ ቦታ እንደሚደርስ ቃል በቃልም ጠቅላይ ሚኒስትር እንደሚሆን በቃ ሐሳቡ እንደዛ ስለነበር ቢያንስ ጠቅላይ ሚኒስትር ከባይ ሆን ምክትል ጠቅላይ ሚኒስትር እንደሚሆን ግን አልጠራጠርም። ሀገር አሁን ካለችበት የተሻለ ደረጃ የማድረስ አቅም እንዳለው ሙሉ እምነት አለኝ። ይሄን ለመሆን ግን የእያንዳንዱ ዜጋ የእያንዳንዱ ምሁራን ድጋፍ የግድ ያስፈልጋል። ይህ ሀገር እድለኛ ናች እኮ ስልህ ኢህአዴግ ማምጣት ያለበት ለውጥ አምጥቷል። ኢህአዴግ ችግሩ ዘግይቷል። ቢያንስ 7 አመት ዘግይቶ ይሄ መዘግየት የተሰጠን ኪሳራ አለ። አሁን በየቦታው የሆነ ጉንፋን እዛም እዚህም ግጭት የሚለውን በሽታ ሁሉ ያመጣው ይሄ መዘግየት። ባይዘገይ ይሄ ሁሉ ሳይሆን በሄድን ነበር ብዬ አስባለሁ። አብይ እና አብይን የመሳሰሉ ጭንቅላቶች ለሀገራችን የዘመኑ ጭንቅላቶች ነው።
ፈጥኖ መሄድ የሚችሉ ጭንቅላቶች፣ ለውጥ ፈላጊ ጭንቅላቶች። ለውጡ ደግሞ ዝም ብሎ ይሄ ተነካኪ ለውጥ፣ ተሻግሮ የሚሄዱ ለውጦች ማምጣት የሚፈልጉ ጭንቅላቶች ናቸው። ታዲያ ይሄ ኢትዮጵያን አሸጋግርም ብሎ ማሰብ እንዴት ይችላል? ይሄ ኢትዮጵያን ያበላሻል ብሎ የሚያስቡት ለኔ እንግዲህ እዛው ድሮ የነበረ ቦታ ላይ ቆሞ የቀረ አስተሳሰብ የያዘ ሰው ብቻ መሆን አለበት ብዬ ነው ማስበው። ወይም ደግሞ እኛ ራሳችን ያለፍንበት እረስተዋል ይላል። እኛ እኮ በምንታገልበት ተማሪ ጠግቦ የልጅ ነገር ይባል ነበር። ትልልቆቹ የልጅ ነገር ይሉ ነበር። ግን እድላቸውን የሚወስን ጉዞ ውስጥ ነው እየተጓዝን ነበር ነው። ይሄ ነው የሆነው አሁንም በእኛም ሀገር። በእኔ አስተሳሰብ ምን ነው የእኛ ሰዎች የሆነ ሙጋቤ ዚምባብዌው 90 ዓመታቸውን በኋላ ሀገር ለመምራት እኔው ነኝ ብለው ነበር። እኔ ምን አልኩ እዚሁ የእኔው ባልደረቦች እኛ በምናስበው መንገድ ነው መሄድ ያለበት ሁሉ ነገር ወደሚል ሲያስቡ የኢትዮጵያ ሙጋቤዎች ምን አልኳቸው? አሁንና አብይ የሚራመዱትን ጉዞ የዘመኑ ጉዞ ነው፣ የዘመኑ ኃይል ነው፣ ተገቢ ነው፣ ይሄ ነው የበለጠ ይሄንን ሀገር የሚያራምደው ብሎ ማሰብ ከተሳነ እኛ ራሳችን ያለፍንበትን መርሳት። ያልኩት ይሄ ነው። ኢትዮጵያን መምራት ግን ከባድ ነው። አንዱ ወደ ኋላ ሰርተ ነው የመጣነው አላስፈላጊ ነገር ሌላ አዲስ የቤት ስራ ሰጥቶናል። እሱ ባይሆን ኑሮ ያ የቤት ስራ በጣም ከብደን ነበር ብዬ ገምታለሁ። እሱንም ያሻሽለዋል ብዬ ገምታለሁ። እሱን ካሻሻለውና እሱ ወደ ኖርማላይዝ ካመጣው ኢትዮጵያን ማሳደግ ላቢ ከባድም አይደለም ከሚጠበቀው በላይ እንሄዳለን ብዬ ጠብቃለሁ። ያውም ባጭር ጊዜ ነው የምገምተው። ግን መደገፍ ያስፈልጋል። ስንደግፈው ማንም ሰው በሚሰራው በትክክል ከሰራ ይችን ሀገር ለማሳደግ ምንም እንከን አይፈጠርም። ታማኝ መሆን አለበት። የመንግስት ሰራተኞች የህዝብ አገልጋይ መሆናቸው ማመን መቻል አለባቸው። ኢንሳ ውስጥም እያለ ብቻው አይደለም አልነበረም የሚሰራው። በጋራ በአካባቢዎቹ የአካባቢው ያለ ሰው አሰርቶ ሰው አሰርቶ ሰው አሳምኖ ነው። አሁንም ቢሆን በአካባቢው ያሉ ሰዎች አሳምኖ ከአካባቢው ካሉ ሰዎች ጋር በጋራ ከሰራ ያለው ቪዥን ያለው ሰዋዊ ኤሌመንት ያለው አጠቃላይ የረጅም ጊዜ ራዕይ ወደ ተሻለ ደረጃ ሊያደርስ ይችላል ብዬ ኤክስፔክት አደርጋለሁ። የሆነ ነገር ከተሰጠ ለእሳቸው ከተሰጠ እሳቸው ከተባለው በላይ ነው የሚሰሩ መሯቸው ተቋማት። ስለዚህ አሁንም እያየን ያለ ነው በአገር ደረጃ እንደዚህ ዝም ብሎ በማውራት ሳይሆን በመተግበር ነው እሳቸው የሚፈጽሙትና እኔ በከፍተኛ ሁኔታ አገራችን ይቀይራሉ የሚል ያለምንም መጠራጠር በኮንፊደንስ መናገር ይችላሉ። ይሄን ደግሞ ነገ ከነገ ወዲያ እድሜና ጤና ከሰጠን ምን ያው ነው። ያንን ተቋም በአንድ መንፈስ በጋራ እንዲሰራ ያለምንም ልዩነት ሲያደርግ የነበረበት መንፈስ ነው እያደገ ያለው እየሰፋ ያለው። ያ ውጤት ካመጣ አሁንም ውጤት እንደሚመጣ አልጠራጠርም። ውጤት አምጥተናል ያኔ አሁንም ውጤት እናመጣለን። ያው ለውጥ ሲሆን ሁሌ መንገራገጮች ይኖራሉ። በአንዴ ወደ መልካም አይሄድም። ብዙ ነገሮች መስተካከል ስለሚገባቸው ሲስተካከሉ ደግሞ ደፍርሰው አንዳንዱ ደፍርሶ ነው የሚስተካከል መደፍረስ አለበት። አንዳንዱ ደግሞ ስሙዝሊ ትራንዚት ያደርጋል። ስለዚህ እንደየደረጃው እየተስተካከለ ግን የተሻለች ኢትዮጵያ እንደሚፈጥርና እንደምንፈጥር በጋራም ምንም ጥርጥር የለኝም እኔ።